ያደርገው የነበረው ነገር በሙሉ እንደ ስዕል ነው የታየኝ በእውነቱ አንድ በሩን ገፋ አድርጌ ስገባ ይህ ጨረቃ መስሏል አዎ እሱማ ከሆነ ከየት ነው የመጣሽው ከጅጅጋ እና ዛሬ መጣሽ ዛሬ ልገብ ያለችኝ እንዴ ማይታሰብ ነገር ነው እና ይሄ ምንድነው ስትላተው ይሄማ ዋን ነው ምንድነው እሱ ማን ይላከሽ አለችኝ አይኔ ወንጌል ልነግረው ነው የመጣሁት ኢየሱስ እንደሚያድን ልመሰክር ነው የመጣሁት በምን ልግለጸው እና በቃ ከማልቀስ ሌላ ምንም ልለው አልችልም ቃላት የለኝ መናገር እንኳን አልችልም ያው አለ ልክ ዞረን ፊት ለፊት ስንገጣጠም ያኔ ፓስተር ነበር ፓስተር እና እኔ ስንጠያይ ጋሼ መጡ ተባለ አዎ ያው አለ ልክ ዞረን ፊት ለፊት ስንገጣጠም ፓስተር ያኔ ፓስተር ነበር ፓስተር እና እኔ ስንጠያይ ልቤ ትርትር አለ ከለም እኔ ባለ ጉዳይ አይደለም እኔ ባለ ስልጣን አልፈራ እነቴን ነው ልቦ ስልጣን ማጥፋ አዎ አሉኝ የራሴን ባለስልጣኖች ነበሩ ምድራዊ ባለስልጣኖች የማይመጣ ባለጉዳይ ዳኛ ይመጣል ባለስልጣን የጦር አዛዥ ይመጣል የማይመጣ የለም ስለዚህ ማንም ምንም ሊለኝ አይችልም ፍቃድ አለኝ አዎ እንዳሳየው ነው ስለዚህ በምን ሊጠይቀኝ ይችላል እና ቢጠይቀኝም ደግሞ መልስ ለሚሰጥ ለበላይ መናገር ጌታዬን የተማመነች እንደሚባለው ማለት ነው እና ከተለያየ ክፍል እኔ በምንም ነገር አይቸግረኝም ከየትኛውም ባለሙያ ህክምና ባለሙያ ብትል ሙዚቀኛ ብትል ምንም ማንም እዚህ የማይመጣል ያው ራሱን ለውጦ መነጽር አድርጎ አርቲፊሻል ሲም ምናምን እያረገ ይመጣል ሁሉ እና ስለዚህ እኔ በምንም ነገር አልቸገርም ያው አዎ ሷል እና ስለዚህ ምንም ነገር መፈልግን ለምን ደነገጥኩ ግራ ገባኝ ልቤ ይመታ ጀመረ ይሄ ደሞ እኔ ያኔ በጣም ወፍራም ነበርኩ አሁን እንኳን እኩል ሳንሆን አልቀርም ያኔ እኔ በጣም ወፍራም ነበርኩና ሰውነቱ ነው ምንድነው ያስፈራኝ ብዬ ገባው ባለስልጣን አይደለ ብዬ የዛሬው ደሞ ባለ ጉዳይ የሚያስደነግጥ ነው ብዬ ገባው እዛኛው ቢሮ ነው እንደ ይችለች እኔ ቁጭ አለን ከዛ ባልና ሚስትም መሰሉ ባልና ሚስት ናቸው ስል አይ አይደለ ምንድነው አየ ጋራ አመልክት ይዘን መጣን ነው በቃ እኔ ከጅጅ ጋር እሱ ካሰበ ተፈሪ ነገሩ ግራም ያጋባ ነውና ሁለት ሰዎች አንድ አይነት መልክት አንዱ ከጅጅ ጋር ቀልዳሉ ዝምዬ ነው የገባሁት እንዴ ምናምን ስል ምንድነው ማን ይላካችሁ እንግዲህ ባለ ጉዳዮች አንድ አንድ ጊዜ በሰው ብር ይልካሉ መልክት ይልካሉ ወይ እዚህ ጋር የደቂብ ያለ እንደ ማራ አለ ውሰድ ወይ ጨርቅ መጥቶልሃል እንደዚህ ስለሚባል ማን ይላካችሁ ምንድነው ይላካችሁ ስል በቃ ወንጌሉን ተመተርተር ጀመረ ነገረኝ ምንም አላልኩት በቃ ቀኑ ዛሬ መሆኑ ገባ ሰላም መተሽ ነበር ምንድነው የተባልሽ ምንድነው መልክትሽ መልክት አለኝ ብለሽ ነበር ማን ነው ሲላከሽ አለ የላከኝ ኢየሱስ ነው አልኩት ምን አለሽ አለ ልጄ ወዳለሁ ንስሐ ግባ ከክፉ መንገድ ተመለስ እሱም በቋፍ ነበር የሚጮህበት አመት ነበር ያ ከሶስት አመት በፊት ማለት ከዛ በቃ አለቀሰ እኔም አለቀስኩ ንስሐ ገባ የዛችው ነው ቀን ማለት ነው ቀዳሜ ማለዳ ንስሐ ገባ ከዛ ሐዋርያው ሲሳይ አብሮ ጾም ጸሎት ይዞት ጾም ጸሎቱን ያሳለፈው ረጅም ዘመኑ በጾም ጸሎት እኔ በቃ ደቅቅ ያለው ተፈጭቼ ተሰልቄ ተቀምጫለሁ አልቀሃል ዛሬ አስለቀሰኝ አስለቀሰኝ ምንድነው መሰለ ማንም ሰው ወንጌል መንገድ ላይ ሊሰማ ይችላል ማንም ሰው ጥሩም ሰው ይሁን መጥፎም ሰው ይሁን መንገድ ላይ ሊሰማ ይችላል
እኔ ግን ክብር የማይገባኝ አሳዳጁ የነበርኩትን ሰው እቤቴ ድረስ ለኔ ማነኝና ምን እያደረግኩ ነው ወንድሜ ላታልነግርህ እዚህ መጽሐፍ ውስጥ አለ ህዝብ ሊያነበው ይችላል የምሰራው ስራ በቃ ጥግ የመጨረሻው ነው ለመጨረሻው ኃጢአቴ ፍቅር ነው ና ቤቴ ውስጥ ቤቴ ድረስ መጥቶ እሞድህ ልጄ ና ያለኝ ነገር አስለቀሰኝ እና እነሱም አልጠበቁትም ይመስለኛል እና ተደናግጠዋል እንግዲህ ሌላ ቦታ ሲገቡ ዱላ ነው ምናምን ረብሻ ነው ቦዲጋርድ እዚህም ቤት አለ ቦዲጋርድ ግን እኔ ለካንም ስጠበቅ እንደዚህ ኃጢአት እየሰራው ሲጠብቀኝ ነበር በዚህ ውስጥ እንዳልፍ ለምን ፈለገን ያላውቅ አላውቅ እና በለክሶ ነው በቃ ተቀበልኩት በለክሶ ነው እና ምንም አላንገራገርኩም የእግዚአብሔር ታላቅ ፍቅር የሚገርም እኮ ነው ሰው አንተ ስንት ጥሩ ሰዎች እኮ አሉ ጌታንም ባያውቁ ጥሩ ነገር የሚያስቡ ጥሩ ነገር የሚያደርጉ እኔ ግን ይህንን ያህል ሰው በጥፋት ጎዳና የምር ነው ና ልጄ እወዳለሁ ይልሃል ቃስለቀሰኝ እሱ ቃስለቀሰኝ ምን ዱብዳ ነው የሆነብኝ ሁለተኛ የእሱ ጊዜ ነበረ ከዛ አልተመለስኩም በቃ እዚህ ጋር እንደተደረደረ ነው ወጣው አዎ ከዛ እዚህ የነበሩ እቃዎች ነበሩ ማለት ለቤት የሚያገለግሉ ስቶር ውስጥ ያሉ እቃዎች እንኳን ሲወጡ ነው ያለው እኔ ከዛ ወጣው ተነጋገርን አሁን ማታ ማታ ይመጣል እሱ ካሪያው አዎ ይመጣል ቤት በትርፍ ጊዜው እንትን ይላል ያስተምረኛል ምን ይላል እንደዚህ አሁን ሁከት በዛ እዚ አሁን በቀን አስበው ያን ያህል ሰው ነው አንድ ቀን ሊታገስ ይችላል የህዝብ ጎርፍ ነው የሚመጣው አምጡልን አሉ ግኛን እዚ ከተው የት ይሄዳል እና አንድ ሰው ትልቁን በተለይ ባለ ግብሩን የሚያሰሩ ሰዎች 7 አመት ግዴታቸው ነውና የኔ መውጣት የዓለም ፍጻሜ ያደረጉት በቃ ማን ያስተናብርልናል ማን እንደዚህ ያረጋናል ምናምን ብለው እዚህ ታላቅ ረብሻ ነበረ ፖሊስ ሁሉ እስከሚመጣ ድረስ በኋላ እግዚአብሔር አዘጋጅቶ እንዴ እሄ ሰው ያልሰራም ካለ አልፈልግም ካለ በግድ እንዴት ልታሰሩት ትችላላችሁ በሚል እንትን ሆነ ከዛ ነሃሪያ ነቁ ያው እንግዲህ ወንድማችን ይፍሩ ከጥንቆላው ወደ ጌታ ከመጣ በኋላ በዚህ ቦታ ላይ ያው በፓስተርነት አገለግል ነበር የሚመጡ ሰዎች ያው ጥንቆላ አለ ብለው ውጪ ላይ ታፔል የለውም አሁን ቸርች ነው ምክንያቱም ታፔል ያተደረገበት ምክንያት ሰዎች ቀድሞ ጥንቆላ ይሰራ ስለነበረ በዚህ ቦታ ላይ ለማስጠንቆል ግብር ለመከፈል ወደዚህ ስለሚመጡ ቸርች ነው ከተባሉ ስለሚመለሱ ለማስጠንቆል ገንዘብ ግብር ለመከፈል ስለሚመጡ እነሱ እዚህን ጠብቃቸዋለን ጋሽ ያሉ ወይ ሲሉን አሉ እንላቸዋለን ስማቸው የመጡበት ቦታ ሁሉ ከመዘገብን በኋላ ጋሼ አቶ ይፍሩ ወደ ጌታ እንደመጣና ንስሐ እንደገቡ አሁን አገልጋይ እንደሆኑ እንነግራቸዋለን በዛ ጊዜ ብዙዎቹ ይደነግጣሉ አንዳንዶቹ ደግሞ በጣም ደስ ይላቸዋል ምክንያቱም በብዙ ነገሮች ስለገቡ አንዳንዶቹ ደስ ይሰኛሉ ሌሎቹ ደግሞ በውስጣቸው ከዛ ከተጽኖ የተነሳ ከክፉ መንፈስ የተነሳ ስንጸልይላቸው ንስሐ ሲገቡ አጋንንት ከላያቸው ላይ ይወጣል በሽታ ያለባቸው አሉ ከበሽታ ነጻ ይወጣሉ በዛ ጊዜ ጌታን ተቀብለው ተመልሰው ይሄዳሉ አንዳንዶቹ ደግሞ አመታዊ ግብራቸውን ብዙ ገንዘብ ይዘው ይመጣሉ ለብዙ ነገር ለማስጠንቆል ማለት ነው ይዘውት የመጡ ገንዘብ ደግሞ እኛ ጸልየንበት ጋሼ ገንዘብ እንደማይቀበሉ ጌታ እንደመጡ እንነግራቸዋለን ገንዘባቸውን ይዘው ይመለሳሉ እንግዲህ በዚህ ቦታ ለእግዚአብሔር ታሪክ ሰርቷል ታሪክ ያልብጧል ይሄን ሁሉ ያደረገው ይሄን የሰራ ደግሞ ጌታ ነው እግዚአብሔር ወደዚህ ሲያመጣንኛ ለወንጌል ነው የመጣ ነው አሆ ለካ የሚመጡትን ሰዎች ወንጌል መንገር አለ ወዲያው ስትራቴጂ ነጠፉ ማአት ሰው
መጣ ቅዱሳን ማንም በቃ እንግዲህ እዚ በዚ በበር አንዷ ምን አለችኝ አንድ ጊዜ በዛ በበር ሳልፍ የሆነ ነገር ግሬን ይዘይ ነበር አለች ወደዚህ እንኳን ዞር ብሎ አይሉ ይፈራሉ አዎ እነሱ ጋር ያለው እኔ ጋር ካለው እንደሚበልጥ አለማወቅ ራሱ በጣም ይገርመኛል እና ከዛ በኋላ ግን በአካባቢው የነበሩት ቅዱሳን በሙሉ ከተለያየ ቦታ ወጥተው ተከፋፍለው ህዝቡን ወዲያው ወዲያው በቃ እነሱ እንደዚህ እንሞታለን እነታቸውንም ነው ሰው ከሌላ ከሌለው ሰው በክርስቶስ ካልተያዘ ሜዳ ላይ ነው እንኳን መስዋዕት አቀርባለሁ ብሎ ቃል ገብቶ ቀርቶ እና በጌታም ሆነ ምን ያህል ፈተና እንዳለው ያጋንንት ይታወቃልና እንደዚህ ነበር አወጣጤ እንደዚህ አይደለም ግቢው እንደዚህም አልነበረም በጣም ነው በቃ የሚገርማችሁ በጣም የሚያስፈራሩ ሰዎችም አሉ ወንዶች አሉ ሴቶች አሉ ጋርዶችም አሉ እንደገና ሊያሰሩ የሚመጡ ተራሳቸው ወጣቶች ናቸው ቀለበት ይዘው ምንድነው ሰራላታለሁ አሁን ተከተለይ ነው የምትመጣው ያሉ ቀለበት ይዘው ነው የሚመጡትና ምንድነው ስለ መስተፋቅር የሚያሰሩ ናቸው ማለት እና ይሄ ነበር እዚህ ቦታ ላይ ከሶስት አመት በፊት የነበረው አሁን ግን ቸርች ሆኗል አሁን ቸርች ሆኗል ሚገርም ሰዎች እየዳኑ ነው ታፔላ ማይሰቀለው ያው የሚመጡ ሰዎች አሉ ግብር ይዘው እነሱ ሲመጡ አይተው እንዳይመለሱ ታፔላ አልተሰቀለም ግን ብዙ ሰዎች እየዳኑ ነው ያው ሶስተኛ አመቱን ይዟል አሁን ጥር ሲመጣ አራተኛ አመቱ እንግዲህ ጥር ሲመጣ ጌታ ኢየሱስ ይባረክ አሜን ከወንጌል ባለፈ ደግሞ አሁን በጣም ብዙ ሰዎች እየዳኑ ነው እዚህ ኮንፈረንስ እናረጋለን ወንጌል ስርጭት እናረጋለን ከመቶ የማያንሱ ሰዎች ጌታን ተቀብለው ደህንነት ተምረው ተጠምቀው አሁን ያገለገሉ ነው ያሉት ደሞ ለማስጠንቆል የሚመጡት ቢያንስ 1.3 ሚሊዮን የሚሆኑ ሰዎች አስጠንቆለው ነበር እዚህ ግቢ ለ25 አመት ነው ያስጠነቆሉትና አሁን ጌታ ከተቀበለ በኋላ ደሞ ጥንቆላ ያለ እየመሰላቸው እየመጡ እየመሰከርንላቸው በብዙ 100 ሺህ የሚቆጠሩ ሰዎች ንስሐ እየገቡ እየተመለሱ ነውና አሁን እግዚአብሔር ያሳፋን ነው በእንዲህ አይነት ሁኔታ ነው ያለነውና እግዚአብሔር ታሪክ ሰርቷል አሁንም ወደፊትም ታሪክ የሚሰራ ጌታ ከኛ ጋር ስለአለ ይሄንን እናገራለሁ እኔ ያለውን ነገር እግዚአብሔር ይመስገን ይሄን ለዚህ ሁሉ ላደረገ ጌታ ደግሞ ክብር የሚገባው ስለሆነ እግዚአብሔር ይባረክ አንድ ተጨማሪ ጥያቄ አገልጋዮች የሆኑ ሰዎች አሉ ብለህ ነበር ከተማ ማለት ከደቡብ ከተለያየ ቦታ ላይ መጥተው ሊያስተነቁሉ እዚህ ጌታን ተቀበለው አጋንን ጦልቶላቸው ያልከኝ እስቲስለሱ ለምሳሌ አንዳንድ ክርስቲያኖች ኑሩ አርሳ ካሲላቸው በጌታ ቤት ሆነው ሌሎቹ አህዛቦች ገንዘብ ሲያገኙ ሲባረኩ ያዩና ለማስጠንቆል ወደ ጠንቋይ ቤት ይሄዳሉ። በዛ ጊዜ ሲመጡ ደግሞ እሱን ጌታ መቀበሉ ሲያውቁ በጣም ደስ ይላቸዋል። ከዛ የተነሳ ይጸልዩና እንደገና ንስሐ ይገቡና ወደ ቸርቻቸው እንዲመለሱ እናረጋለን። በአቅራቢያቸው ወዳለ ቸርች ደግሞ ኮንታክት እናረጋግና ደውለን ለአገልጋዮች እንሰጣቸዋለን። እዛ ተምረው ተጠምቀው አገልጋይ ይሆናሉ። ወደ ጂንካ፣ ወደ ደቡብ፣ ወደ ናዝሬት የሰዎችን ስም መጥራት ስለማይገባ ነውና በጣም ብዙ ሰው ዶክመንት የሆነ ዝርዝር ስላለን ይሄ ደግሞ ያው ሚስጥርም ስለሆነ የማንንም ሰው ሚስጥር ልናወጣ አይደለም ምክንያቱም ፎቶዋቸው ዶክመንታቸው በሙሉ እዚ ተቃጥሏል ማንንም የማንንም ሚስጥር ማወቅ አይችልም ይሄ እግዚአብሔር የሰራው ስራ ስለሆነ ማለት ስለዚህ ብዙዎች አገልጋይ ሆነዋል አንዱም ደግሞ አገልጋይ ከሆኑ ሰዎች በቤተክርስቲያናችን ጌታን አግኝቶ ተጠምቆ ዛሬ የቤተክርስቲያን አገልጋይ የሆነው ወንድማችን እግዚአብሔር ሰው ይፍሩ አንዱ ነው ሌሎቹ ደግሞ በብዙ የሚቆጠሩ መዘምራኖች አሉ በዲያቆናት የሚያገለግሉ አሉና በጣም እግዚአብሔር ምርኮን ሰጥቶናልና በጥቂት በሁለትና በሶስት አመት ውስጥ በሚገርም ሁኔታ እግዚአብሔር ድንቅ ነገር እየሰራ ነውና ጌታ ይባረክ የእግዚአብሔር መንግስት ሁሉን ትገዛለች ተብሎ እንደተጻፈ በዘመናት መካከል በተለያዩ የጨለማ አሰራሮች ውስጥ የሚገኙ ሰዎችን የእግዚአብሔር ፍቅር ሁሉ ጊዜም እየማረከ ለሐሳቡና ለመንግስቱ አገልጋዮች በማድረግ ላይ እንደሚገኝ ይታወቃል። ዛሬም በዚሁ ሰው ህይወት
ታላቅ ለውጥንና የምስራችን ይዞ ወደ ቤቱ የገባው የእግዚአብሔር የምህረት ጉልበት በሌሎችም ህይወትና ቤታቸው ገብቶ ይህን እንደሚፈጽም እናምናለን። በቅርቡም ታዲያ ወንድም ይፍሩ ተገኝ ሌሎች በርከት ያሉ የእግዚአብሔር ሥራዎችን ለመስራት አሳባለው። በቀጣይም ታዲያ የምንመረከተው አስደናቂ ሥራዎቹን ነው። ኦኬ ቻሊ ተወልጃ ደኩት እዚሁ አዲስ አበባ ወደ ጥቁር አንበሳ አካባቢ በተለምዶ ተክለ ሃይማኖት ወደ ሜዳ ገራጃ አካባቢ ነው ተወልጃ ደኩት። አንደኛ ደረጃ ትምህርቴን ያው ዘራይ ድረስ በሚባል ትምህርት ቤት ነው የተማርኩት። ሁለተኛ ደረጃ ትምህርት ቤት ዳግማዊ ምኒልክ ነው አጥራውት ያክፍል ተምሬ ጨረስኩትና እድገቴ እንደዚህ ነው። እና ያው እንደማንኛውም ልጅ በመጀመሪያ የቄስ ትምህርት ነው የተማርኩት። ይሄንን የቄስ ትምህርት ያው ቤተሰብ በቤተሰባችን ወደ ክህነት የሚያደላ በመሆኑ የእናቴ ቤተሰቦች ወደ ላይ የሚቆጠሩት ካህናት ናቸው እና የሱ ተጽዕኖ ይመስለኛል ጎላ ሚካኤል የሚባል ጽርሐ ጽዮን የሚባል የቤተ ክህነት ትምህርት በወቅቱ ለግብረ ድቁና በሚያበቃ መልኩ ተምሬያለሁ እና ከዛ በኋላ በቀጥታ ዘመናዊ ትምህርት ነው የተማርኩት። ከዛ በፊት ግን ወደዚህ ወደ ጎላ ሚካኤል መንፈሳዊ ትምህርት ቤት ከመግባቴ በፊት የኔታ ቅሩቤ የሚባሉ አንድ ፊደል የሚያስቆጥሩን ዳዊት እኔ 10 አይሆንም ብለህ ይደግምኩ እንዲሁ ሲደግም ነው የኖርኩት። በኋላ ትልቅ ሆንኩ በኋላ ነው እንደውም ለምንድን ነው እዚህ በከተማ ውስጥ ሆኖ እንትን የምትዩ ሲሏት አይ ለመደበኛው ትምህርት ይሄ ቆንጆ ነው አስፈላጊ ነው ብላ ነው ወደ መደበኛ ትምህርት የገባሁት። እና አስተዳደጋና ህይወቴ እዛ አዲስ አበባ ነው። ወደዚህ ስራ የገባሁት በአጋጣሚ ያው 12ኛ ክፍል ተምሬ እንደጨረስኩ በወቅቱ ለዩኒቨርሲቲ የሚያበቃ ውጤት ስላልነበረኝ ያው ፎቶዬን ያስመለስኩት እና በዛ ምክንያት ደግሜም አልወሰድኩም። በወቅቱም ነገሮች አልተሳኩልኝም እንደጨረስኩ አካባቢ እናቴ ወደ አሜሪካን ሀገር ስለሄደች እኔ በቀጥታ ወደ እናቴ ሀገር ነው የሄድኩት እና እዛ በንግድ ስራ ለመሰማራት ማለት ነው። እና የተባይ መድኃኒት፣ የአረም መድኃኒት፣ የነቀዝ መድኃኒት ይዤ እዛ የለም ስላሉኝ እሱን ይዤ ነው የገባሁት። እና እሱን ይዤ እዛ በገባሁበት ወቅት በወቅቱ በነበረው ለውጥ ግርግር በደርግ ጊዜ ማለት ነው አጎቴ ይህንን የሰጠኝ አጎቴ ወደዛ በመምጣቱ እና በድንገት ለቅሶ መጥቶ ነው ያገኘኝ። እና በአጋጣሚ በዚህ ዙሪያ ስናወራ በቃ የሚረከበው ሰው ስለሌለ ላቃጥለው እንደሆነ ነግሮኝ በዛ መሰረት እንዲሁ ሳላስበው ገጠር ከፍቼ ከተማ የአራት ሰዓት መንገድ ሸበል የሚባል ቦታ ነበረ የምኖረው እና ከዛ ፍቼ መጥቼ ይህንን መጽሐፍንም ትምህርቱንም እንድረከበው ያደረገው በዛ ነው። እና በእንደዚህ አይነት ነው በድንገተኛ ሁኔታ ነው ወደዚህ ነገር የገባሁት። በጣም በጣም ጥሩ ነው። እና ከዚህ በኋላ በዚህ ስራ ውስጥ ከገባህ በኋላ እንዴት ባለ ሁኔታ ነው ያሳለፍከው?
ለምን ያህል ጊዜ ስፍቼ ቆየ? ከዛስ እንዴት ወደዚህ ወደ ደብረ ዘይት መጣ? በመጀመሪያ ያው ይሄንን ስራ እንደጀመርኩ ያው ገጠር ነው ነበር ምን ነው ይያለው ከፍቼ ቢያንስ የ 80 ምናምን ኪሎ ሜትር የሚሆን ይመስለኛል እንደው በግምት ያ በግር 4 ሰዓት መንገድ ነው እዛ ነበር ምኖረውና ይሄንን ነገር ከተማርኩ በኋላ ይሰራል አይሰራም የሚል ነገር ስለነበረብኝ ተርታሪ አው አላም ነው ማላቀው ስለንቱ ስለማላቅ ግን አጎቴ በጣም ለብዙ ጊዜ ነው የተማረው ወደ 18 ዓመት ነው የቤተ ክህነት ትምህርቱ ጋር አንድ ላይ አድርጎ የተማረውና ይሄንን ለኔ ከሰጠኝ በኋላ እኔ እዛ ሄጄ የሙከራስ ድረስ ርጭት አደረኩኝ ማለት ነው እና ይሰራሉ አይሰራም ወይ እዛው ለዘመድህም ለባዳውም ለምናምን የሳየው ይሰራል አሁን ሙሉ ለሙሉ ባይሰራም አንዳንድ ሰው ላይ የማይሰራም በትም አለ ምን እንደሆነ ግን አላውቅም ከዛ በቀጥታ አንድ አመትም አልቆየው ይሄንን እንደ ተማርኩ ማለት ነው እዛ ሙከራስ ትርጭ ሳደርግ ስራው አጥጋቢ ሲሆን ያው እዛ ያለው ኑሮም የደቀቀ ነው ገበሬ ነው ሁለት ብር ሶስት ብር ነው ሊሰጥ የሚችለው 10 ብር ግፋ ቢል 100 ብር ስለዚህ ያ ደግሞ አጥጋቢ ስላልሆነ በቀጥታ ወደ ፍቼ ከተማ ነው የገባሁት ፍቼ ከተማ እንደገባው በቃ ነገሩ በጣም ገነነ እና ለአምስት አመት ፍቼ ከተማ ነው የሰራሁት እዛ ሰርቼ ከዛ በኋላ እርግጠኛነቱን ሳቅ እንግዲህ ያው እድገትም እየጨመረ ይሄዳል እዚህ ስለነበረችኝ በቀጥታ ወደዚህ መጣሁ እዚህ የመጣሁበት ምክንያት ዋናው ያው የዚህ ስራ አንድ ሰው ይሄንን ጥንቆላ ስራ የደብተራ ስራ የሚሰራ ወይንም በመጽሐፍ የሚጠነቁል ሰው ዋና ፐርፌክሽኑ አጋንንትን መጥራት የዚህ ስራ እዙ ዋናው ጭንቅላቱ አጋንንት ነው ስለዚህ አጋንንትን መጥራት በጽዋትም ማዳን በለው በምባለው ችግር ሊገጥም ይችላል ሰርተህለት ያሰውየ አሁን ላንተ ሰርቼልህ ብርን ከፍለኝ ካልሆነልህ ተጠይቀኛል ሁለተኛ እምቢ ብልህም ብከለክልህም በጉልበት አሸንፍ እንኳን አልሰጥህም ብልህ ስሜን ታጠፋዋል ያ ማለት ደግሞ በዚህ ስራ አንድ ሰው አጣህ ማለት 1000 ሰው አጣህ ማለት ነው አንድ ሰው አገኘህ ማለት ምስክርነት ሰጠህ ማለት ብዙ ሰው አመጣል እና ስራው እንደዚህ ስለሆነ በቀጥታ ለይሄንን ስራ ከገባሁበት አይቀር አጋንንት ያለበትን ቦታ መፈለክ ስለነበረብኝ እዚህ ያው ቀደም ሲል ስቦታው ስሙ የተጠራ ነው ግን ማን ይስበታል እንዴት ይስበታል የሚታወቅ ነገር የለምና እዚህ እህት ስለነበረችኝ በቀጥታ ወደዚህ ነው የመጣሁት ከፍቼ ፍቼ 5 አመት ከሰራው በኋላ እዚህ ለ25 አመት ሰርቻለሁ ይገርማል እንደው ከዚህ ውስጥ ይሄ አጋንንት መስሐብ ደግሞ ገና አዲስ ልምምድ ነው እና እንዴት አገኘው ለመጀመሪያ ጊዜ አጋንንት ስብህ ሲወጣ ወይስ ትገናኙ የነበረ ስሜት እንዴት ነበር አው መቼም አንደኛ ያው አድቬንቸር ነው ጉርምስናውም አለ ገና በ30ዎች ውስጥ ነኝ ያኔ 25 30 ብሆን ነው እና በዛን ጊዜ ማየት ፈልግ ነበር ይሄንን ግን አጎቴ አይፈቅድም ነበር እና ብዙ ተሞክሮ ነገረኝ ይሄንን ነገር እኛ በመንማር ጊዜ አንድ ጓደኛዬ ለመሳብ ሞክሮ በቃ እንደ ተጨበጠን ድቡልቡል ኳስ ነው ያረገው መምጣት ብቻ ሳይሆን መመለስ አለ ባግባቡ ተጠርቶ ባግባቡ መመለስ አለ ምስ ማስተካከል አለ ይሄ ነገር ስላለ እንድስብ አይፈቅድም ነበርና እኔ ግን ለመሳብ ቁርጠኛ ሆኜ ስለመጣው በወቅቱም ደግሞ ብዙ ነበሩ እዚህ እና ስም አላቸው ግን እንደዚህ እንደኔ የገነነ ስም አልነበራቸውም በወቅቱ ግን ስመጣ አንድ አራት ሰዎች ታዋቂነት ነበራቸው በኋላ ላይ ግን ስለነሱም ለማጥናት ሞክር
እንዲህ የሚወራላቸው ማልነበሩ ማለት ፐርፌክሽን ያላቸው አልመሰለኝ ማለት ሄደው አይጠሩ እና እዛ ሆራ ሄደው ለሊት ስለማይጠሩ በቃ እኔ ኮምፒቴሽኑንም ማለፍ ስለነበረብኝ በቃ ለስበው ወሰንኩና በርግጥ ጽፌዋለሁ መጻፊ ውስጥ ይገኛል የመጀመሪያው ቀን በጣም አስፈሪ ነው እንደውም ራሱን አረስቱን የሰጠውት አስፈሪ ለሊት የሚል ነው ለሊት ነው የምትሄደው እምጠራው ከለሊቱ 9 ሰዓት ነው እስከ 11 ሰዓት ባለው ጊዜ ነው ስራው መጠናቀቅ ያለበት ሰው ሊረብሽ አይገባ የመጀመሪያ ጊዜ ነው ብቻዬን ነው የምሄደው አሁን አንድ ወንድም ነበረኝ ታላቅ ወንድም እሱ ብቻ ነው አብሮኝ የነበረው ሌላ እዛ በጥበቃ የሚሰራ ሰው ነው የነበረኝና ከመሄዴ በፊት ለማወቅ ስለፈለኩኝ ሄድኩኝ እዛ አካባቢውና የሰማሁት ወሬ በጣም የሚያስደነግጥ በቃ እዚ አንዱ አቡና ስታፈላ ይዟት ገብቶ እዛ ባህር ውስጥ እንደዚህ አድርጎ ምናምን የሚባል ነገርም አለ ሌላው ልጅ ሆኜ አንድ ታሪክ ሰምቼ ነበር ስለ አማኔላሞስ እና አማኔላሞስ እነዚህ ሜዲን የሌለባቸው ምርቶች እዚህ ሆራ ይሰራሉ የሚል ታሪክ ተናግሮ ነበርና እውነትም ፋብሪካ አለ ይመስለኝ ስለነበረ በዛ ምክንያት ቢከተኝስ ገና ሳልሰራ ያኔ ልጅ አልወለድኩም ያው ሚስት ግን እንደመጣው ነው ያገባሁት እና በዚህ ምክንያት ለመሄድ በጣም ፈርቼ ነው የሄድኩትና በጣም አስፈሪ ነበርና የመጀመሪያው ጊዜ ደግሞ ስትሄድ አንደኛ ቦታውን አይተዋል አሁን ቀን እንዳየው ጭር ያለ ነው ማታ ደግሞ ጨለማውን ጨምርበት እና ምን እንደሚወጣ ደግሞ አጣቅ ትንሽ ነገር ይውጣ ትልቅ ነገር ይውጣ የምታቀው ነገር ስለ ያስፈራል አዎ ያስፈራል ነገር ግን ያው እንደምንም ቆራጥነቱ ስለነበረኝ ሁለተኛ ደግሞ በወቅቱ የነበረው ዘበኛ ከነገረኝ ታሪክ አንፃር በቦታው ላይ የሚስብ አንድ ሰው ነበረ እና ከሱዳንም ከምንም እየመጡ ግን እዚህ ይስባሉ ብሎኝ ስለነበረ እነሱ ማስማት ይዘው ነው የሚገቡት እኔ መጥራው አስማት ነው እና እነሱ ማስማት ይዘው ነው የሚገቡት እኔ ማስማት ይዤ ነው የምገባው ያጎታቸው ልጅ አይደለም ይመጣል ብዬ በድፍረት ነው የመጀመሪያው ጊዜ የገባውበት ግን ከምነግርህ በላይ አስፈሪ ነበር ምን ከተመስት ያን ምን ወጣስ አዎ በመጀመሪያ ያው እንግዲህ ያው መመሪያ አለው ዝም ብለህ ሄደህ ከበደ ብለህ የሚመጣልህ አይደለም ወይንም ከተራኸው በኋላ በልሂድ ብለህ የምታስኬደው ነገር አይደለም መጥሪያ አለ ማሰናበቻ አለው መጥሪያና ማሰናበቻው ያው ድግምት ነው በመጀመሪያ ደረጃ ከመድገም በፊት እንዲሁም ደግሞ ዝም ብለህ ስትደግምም አይመጣም እና ያው ምስ የሚባል ነገር አለ አሁን በዚህኛው መጻፌ ላይ እንኳን አልጠቀስኩትም ወደፊት ግን የዚህ አሁን የመጻፌ ሁለተኛ ክፍል አለ ምስ የሚባል ነገር እንዲሁ አስማስ ዝም ብሎ አይሰራም አስማስ ስላነበንክ ስለተናገርክ አይሰራም ገቢር የሚባል አለ ያንን ማንገሻ የምትደግመው ድግምት ከመድገም በፊት የምታስቀምጠው ለአጋንንቱ መጥሪያ የምታስቀምጠው ለክብሩ ከትንንሽ ጀምሮ እስከ ትልቅ ፍየል ድረስ እስከ ፍየሉ ድረስ ዶሮ አለ ጥቁር ሴት ዶሮ አለ ፍየል አለ የህል ዘር አይነት ምድር ላይ የሚበቅል የሚቆላው ተቆልቶ የሚጠበሰው ተጠብሶ ከፍየሏ ላይ ያው ከየብሉቷ እንትን ብሎ ቡና ተፈልቶ ብዙ ሰረሞኒ ያለው ያንን አድርገን መጣረው ከዛ ውስጥ አንዲት ነገር ከጎደለች አይመጣም ቢመጣም ይጣላል የሚባል ነገር ስላለ በጣም ትፈራለህና እያንዳንዷን ነገር መዝግቤ ነው የልኩት የሚቀርበው ነገር ከ30 አይነት በላይ ነው እሱን አድርጌ እያንዳንዷን በመዝገብዬ ራይት ያረኩኝ ያው በወቅቱ
ባለቤቴ ምራርታይ ያንዳንዱን ከዛ ከአስማቱ ላይ ከመጻፉ ላይ ገልብጠን ማለት ነው ካስማቱ መጻፍ ላይ ተገልብጦ ያንዳንዱ ነገር ለምሳሌ በጣም ትንሹ ሰንደል ነው በዋጋ ደረጃ ስናየው 1 ብር ያኔ 50 ሳንቲም ነው እናም እሱ ባይኖርህ ይጣላል አይመጣም ወይንም ይጣላል ስለዚህ ያንዳንዱ ነገር ቲክ ቲክ ተደርጋ ነው የተጀመረው እና 49 ጊዜ ነው የሚደገመው ድግምቱ የምትመላልሰው ማለት ነው መጥሪያው ከ49ኙ ውስጥ መሃል ላይ ሊመጣልህ ይችላል 49ኙንም አንቋረህ ላይመጣም ይችላል እንግዲህ በሰላም ካልመጣ ጥሩ ነው ተገላገልክ ግን በሰላም ሳይመጣ ቀርቶ የጸብ ከሆነ ግን ያው ህይወቴንም ልታጣት ይችላል ይዘምትሄደውንም ሰው እንደዛ አይነት ሪስክ ስለነበረው ያው አፍጥጬ ነው የጠበኩት ብቻዬን ነኝ አጠገቤ ማንንም የለም ዘበኛውም ያው ከኔ ርቆ ወደዛ ቀድሞ ወደ ይሄው ቦታ ነው የሚሆነው እና በእንደዛ አይነት ሁኔታ ነበር የጠራውትና እኔ ይመጣል እንደ ጓደኛ ይታያል ምን እምነትም አልነበረኝም በርግጥ ግን በራሴ ጠርቼ ወይንም ሰው አጠገብ ሆኜ ስላልጠራው እና ምቱንም ፈራ ስለነበር ያው የፈራው ነው ደግሞ ግን ያው የልጅነት ጉዳይ የወጣትነት ጉዳይ ስለነበረ እና ፉክክርም ለምን እኔ እንግዳ ነኝ የሚያቀኝ የለም እኔ ጋር ማን ነው የሚመጣው ስለዚህ ያም ስለነበረ በአስማቱም በሌሎች ነገሮች ላይ እምነቱ ስለነበረኝ ይሰራል የሚለው ያው 5 አመት ተመክሮ ነበረኝና በዛ መሰረት ነው የጠራውትና በርግጥ አልጨረስኩም 49ኙንም የጨረስኩ አልመሰለኝም ያው ምልክት ያረክ ነው አንድ ዙር ስጨርስ ምልክት ታረጋለ እና 7 ወደዚህ 7 ጊዜ 7 49 ማለት እና እንደዛ ነው ምትደግመውና የትኛው ላይ እንደሆነ አላቅም ድምጽ መጣልኝ ለምን ጠራኸኝ ምንም የምጠይቀውም ነገር የለኝም ከኋላይም ባለ ጉዳይ የለኝም እምጠይቀው ስለሌለኝ አይ ሐሳቤን የገለጽኩት በቃ እዚህ ጋር የመጣሁት እሱን ለመጠየቅ እንደሆነ ለመሳብ እንደምፈልግ እና ይሄንን ነገር እንትናለ ከዛ በቀጥታ ወደ ማሰናበቻው የገባሁትና አይቻለሁ አላየሁትም ፍርሃቱ ስለነበረኝ ለምን እኔ እዚህ ጋር ደሞ አጠገቤ እያበራሁ ነው ደግሞና ብርሃን ስለነበረብኝ የመጣም መሰለኝ እና ባይምሮም ውስጥ የተሳለ ይሁን የመጣም መሰለኝ ግን በኋላ ላይ ሳየው በድምጽ እንደሆነ እሱ እንዳልመጣ በአካል እንዳላየሁት በኋላ ነው የገባኝ ስለስት ለምዶ ጓደኛ ይሆነ ስለ ለምዶ ይመጣም ቢሄድም ትንትላለ ግን ያ ሁሉ ጊዜ ሰው ይዘ ስለምትሄድ ሪስክ አለ ከሪስክም በኋላ ልጆች ከወለድኩ በኋላ እኔንስ ቢያበላሽኝ ደሞ አጉል ነው ምጡ አጉል ነው አሁን በእግዚአብሔር ቤት አገልግሎት አንተ አገልጋይ ከሆንክ አትሊስት እግዚአብሔር እንኳን አገልግለህ ሳታገለግለው ለአንተ መልካም ነው የሚያስብ እዛ ግን ክሬዲት ይል ያገለግለኛል ላያገለግለኝም የሚል ነገር አይደለም እሱ የሚፈልገው በኔ በኩል ሰዎች መጥተው ዳይቨርት ከህይወት መንገድ የሚወጡበትን ስለሆነ ምንም ክስ በክብሩ አይደራደረ እግዚአብሔር በክብሩ እንደማይደራደር እሱም በክብሩ ያው ነገርኩ ቀድም ኮፒ ነውና ከዛ ምንም ነገር አልጠየቅኩትም ማለት ይቻላል ባጭር ጊዜ ሆነ አሰናበትኩት ሄደ በቃ ከዛ ለተወሰነ ሰዓት ያስኩት ይሄ እጄ እንደዚህ እጽ አለ አካቤሪስ የሚባል ለመጣበቂያ የሚሆን አይ እሱን ካስ ካይመታም የሚባል አለ ያው መጻፉ ላይ ተገኘ ስለሆነ እሱን እጄ ሁሉ ብርድ ስለነበረ በቃ እንትን ስለው በጣም ነው እጄ በቃ ለማላቀቅስ ከመያቀደኝ ፍርሃቴ አው ከሄደ በኋላ የቀረው ነገር እንዳለ መለስ ቢልስ እና
እንደዛ አድርጌ ነው የመጀመሪያውን ያሳለፍኩት። ከዛ በሁለተኛው እየተማርኩ በሶስተኛው ከዛ በቃ ምንም አይነት ሰው ቢመጣ አልፈራም። ምንም አይነት ከዚህ ተው ቢመጣ አልፈራም። አልሆንለት ካለው ግፋቤን እዛ ይጄ አለቃው መጠየቅ ነው። እና በእንደዚህ አይነት ነበር ሰራይ ነበርኩ። ይገርማል ይገርማል። ሌላው የመጠየቀህ እንደው ከዚህ ውስጥ በጣም የተገረምክበት ወይም ደግሞ በጣም በቃ እንዴ ሊሆን አይችልም ብለህ ያሰብከው ነገር የገጠመን ገጠመኝ አንድ ብታወራ። ለምሳሌ የሆነ ነገር መጥቶ ወይ የሆነ ነገር ተፈጥሮ በዚህ አሁን በምትሰራው ስራው ውስጥ በጣም የተገረምክበት ስራ እስቲ ነገር። ያው ታሪኩን እዚህ ውስጥ ገልጬዋለሁ። ያው በቅርብ ማስተዋወሰው ሰው ስለሆነ ልንገር። ብዙ አይነት ሰው ይመጣል፣ ብዙ አይነት ኬዝ ይዞ ይመጣል። ያው እንደጀመርኩ አንድ ሁለት አመት ራሴን ያመኝ ነበር። ያው ስትሰማ ሰው ምን ያህል የክፋት ጥግ እንደሚሄድ ታለ። ምንም ያላደረገውን ሰው ላይ ሰው ስራልኝ ሲል ታለ። እኔ በጣም ካዘንኩበት ቀን አንዱ አባትና ልጅ ይመጣሉ። አባትና ልጅ መጥተው አባትየው ልጃቸው የመጀመሪያ ልጃቸው ስለሆነ ደሃ እንዳይሆንባቸው እዚህ አሰርቶ ሀብት እንዲያገኝ ይዘውት ነው የመጡት። እና ይዘው መጡ ነገሩኝ። እኔ እሱ ነው ባለ ጉዳዩ እና እኔ እንዲያውቀው ነው ቦታውንና ተነጋገሩና የሚያስፈልገውን ገንዘብም ሆነ የሚመጣ ነገር ተነጋገሩ አሉ። እሺ አሉ። ከዛ ጨረስን። ከዛ ተነሱና ሲወጡና ቆዩኝ ብሏቸው ገባሱ። እዴ አባቱ ናቸው የመጡበት ሐሳብ ለሱ በጎ መስሏቸው በዚህ በኩል ሀብት እንዲያገኝ መጀመሪያ ልጃቸው ነው ከጉልበታቸው መጀመሪያ ይወጣ ልጅ የመጀመሪያ ልጅ ምን ያህል ብርቅ እንደሆነ ታቃለ። እና ለሱ አስበው ነው ተመልሶ መጥቶ ግን ያለኝ እኔ ሁሉ ግዜ ራሴን ያመኛል አሁንም ሳስበውና ለእንደዚህ አይነት ዋባት ጥላው ግን ደሰራልኝ ፈልጋለሁ አለ። ምን ነው አልኩት። አይ ሽማግሌው በሚቀጥለው አሁን ይዞት የመጣው አባት ይው ማለት በሚቀጥለው አመት ያለውን ንብረት በሙሉ መሬት በሙሉ ለትንሹ ልጅ ይፈርምለት። ስለዚህ ከመፈረሙ በፊት አሰናብትልኝ። እና ይሄ በጣም ከሚያስገርመኝና የሰው ክፋት ጥግ ምን ያህል እንደሆነ ካየሁበት ነገር አንዱ ነው። ብዙ ገጠመኞች አሉኝ። እነሱንም ያው እዚህ አንዱ ለሶስቱ ነው መጽሐፍ ውስጥ ያቀረብኩት። ነገር ግን በብዛት በሚከተለው በክፍል ሁለት መጽሐፌ ላይ አወጣዋለሁ። ሌላው ያላሰብኩትና የደነገጥኩበት ነገር ያው ብዙ ሰው ይመጣል፣ ሴት ይመጣል፣ ወንድ ይመጣል። እና አንዲት ሴት ክረምት ላይ ነው መጣች። አመጣች፣ ገባች፣ ጠየኳት። መናገር አልቻለችም፣ ታለቅሳለች ረጅም ሰዓት። እኔ ደግሞ ገና ውጪ መቶ ምናምን ሰው ይጠብቀኛል፣ የእሷን ለቅሶ ላስተናግድ አልችልም። የማለቅስበት ጊዜ አለ። በእርግጥ እኔ በተፈጥሮ አልቃሻ ነኝ እና የማለቅስበት ጊዜ አለ። በቃ ችግራቸውን ሲነግሩ ሊያሰራ መጥቶ እኔ ብር ሰጥቼው የሚሄድም አለ፣ ከሰውየው ብሶት አንጻር እና አንዳንዶቹ ደግሞ በቃ ይህንን የተረዱ እንደ ድራማ እያደረጉም የሚመጡ አሉ ብር እንድሰጣቸው እና እንደዛ አይነት ሴት መስላኝ ነበር፣ ግን አይደለም። እና በኋላ ችግርሽ ምንድን ነው? ችግሬ እያለች ታለቅሳለች። ምንድን ነው ንገሪኝ። አይ ችግሬን ላሳይሽ አለች። ምን ታሳየኛለች? ወይ ቁስል ልታሳየኝ ነው ወይ ምንድን ነው አካሏ ላይ ያለ ነገር ብዬ ያን ያህል ግምት አልሰጠሁትም። ቀስ እያለች እያንዳንዱን ሻርፕ ስታወጣ፣ ከሊቴራ ስታወጣ ከላይ ያለውን ጨረሰች። ከላይ ሳይ ምንም ነገር የለም፣
ተቀደለች ሁሉንም ቀስ ይያለች ክረምት ነው ብዙ ነገር አድርጋለች በኋላ መጨረሻ ላይ የመጨረሻው ፓንቶን ስትወጣው በጥንካሬ በቃ እንደዚህ ትርሴን ነክሼ ነው ቆየሁትና ከላይ የምታዩ በቃ ምን የመሰለች ቆንጆ ሴት ወጣት ጡት ያላት የተስተካከለ ሼፕ ያላት ቁመና ያላት ነገር ግን ያላት የወንድ ብልት ነው እሱ አይደለም የገረመኝ ከዛ እንደገና የወንድ ብልቷን ወደ ላይ ከፈት ስታደርገው ደግሞ የሴት ብልት አለ ይሄንን ምን ላርገው አለች አስበው ያልጠበቅኩት ጥያቄ ነው ተጠይቄ ማላቅም ይገጥመኛልም በያላልኩ አሁን ያስገረመኝ ሰው ምን ያህል የኔን ወይንም ያጋንንትን ችሎታ ምን ያህል እንዳራቀው ነው የገመትኩት ወቀና ሰጠሁት አው እና እኔ ጋር የመጣ ሰው ምንም ነገር ሊደረግልኝ ይችላል ወይንም ይደረግልኛል ብሎ ስለሚያምን አልችልም ብለ አይቀበለኝ እዛው ያለቀሰኝ ፈራፈራልኝ ስለዚህ ለዚህ የሚሆን ህክምና እንደሌለኝ አቃለሁ በድግምት አፍንጫ በድግምት እጅ ተነቅሎ ያቀም ይሄ አካል በኋላ ላይ ነው በኢንተርኔት ላይ ሳይ እንደዚህ አይነት ነገር ያለ መሆኑን ያወቅኩት ነገር ግን በጣም አዘንኩኝ ምንም ልላት አልችልም እና አሁን ችግሯ ምንድነው ከወንድ ጋር በመትገናኝበት ጊዜ እንዴት ነው ሰውየው ሴት ነሽ ብሎ ነው የሚቀርባት እና ሴት ነሽ ብሎ ቀርቧት በግንኙነታቸው ከቀጠለ በኋላ ትሸሻለች የመጨረሻውን የግንኙነት ጥያቄ ሰላማት መልሶ እና አንድ አንድ ነገር ጠየቅኳት እንግዲህ ይሄ ሁለት ጾታ ነው ያሽው ምንድን ነው የሚሰማሽ ስለ ግንኙነት ያለሽ ሐሳብ ምንድን ነው ወይንስ ሞክረሻል ከሰው ጋር አይ በፍጹም እዚህ ደረጃ ደርሼ ወደ እዚህ ግንኙነት በሚሄድ ጊዜ አንደኛ ከላይ ያለው የወንድ ብልት ነው እሱ ይቆማል ሰውየው ወደ ታችኛው እንዴት ብሎ ነው የሚያልፈው ስለዚህ እኔ ራሴን ላጠፋ ነው ከማጥፋት በፊት እባክ ምን ላድርግልሽ ሰውየው እንዳያየው አድርገው እንዴት አድርጌ ነው ማረከው ከዚህ በፊት እንደዚህ አይነት ገጥሟል አይ ከዛ በፊት ብዙ አበረታቷት አረ ችግር የለም ባክሽ አንቺ ላንቺ የከበደሽ አሁን ለኔ ምንም ላይሆን ይችላል ችግር የለም እዚህ ቤት መጥቶ ማይፈታ ምናብን ያልኩ ሰውዬ አፌ ደረቀ ምንድነው ማለት እና በዛ ጥግ ያለው በዚህ ጥግ ያለው ስታይ በዚህ ስራ ብሩን ብቻ ሳይሆን ብዙ ውስጥህን የሚጎዱት ነገሮች አሉ ብዙ ነገሮች ባለሚስ ሚስት ለባል የሚጠይቁ ወንድም ለህት የሚጠይቁህ ነገር አይምሮህን ይጎዳዋል ከብሩ በላይ ነው የምትጎዳው አይምሮህን በብር አታገኝ እኔ አሁን ማገኘውን ሚሊየንስ ብር ነው አሁን በአራት አመት ውስጥ የተውኩት እና ግን ምንም የተውኩ ሆኖ አይሰማኝም እረፍታለኝ ሰላም አለ እተኛለሁ እንደውም አንዳንድ ጊዜ ተከስክሼ ነው የምነሳው ሃሌሉያ አሜን እና እነዚህን ሁለት ነገሮች አስተውሳለሁ አዎ ወንድማችን ይፍሩ እዚህ ውስጥ እንግዲህ የተለያዩ ዶክመንቶች ፓተንት ራይት እንደገና ስራ ፈቃድ ያገኘህባቸው እንደገና ዲፕሎማ የተመረከበት በቤተ ክርስቲያን ደግሞ የተሰጠ ሪኮመንዴሽን እስቲ ስለነሱ ነገሮች እያሳየህ አዎ ይሄኛው አንዱ በርግጥ ምን ያህል አስቸግር እንደነበር በኔ ላይ ተገለጸ ነው የደብረ ዘይት ወንጌላውያን ቤተ ክርስቲያናት ህብረት ነው የሰጡኝ ያው ከ20 አመት በላይ ለብዙ ዘመን ያው በኔ ዙሪያ ጸሎት ይደረግ እንደነበርና የጸሎታቸው መልስ
እንደሆንኩ የሚገልጽ ነው። ይሄ ይሄ ነው ይሄ ማስረጃው ማን ነበር ሰውየው ለሚለው ነው። ሌላው ይሄኛው እንዲሁ አንዳንድ ጊዜ አንዳንድ ሰው ወደዚህ ስራ አንዳንዱ ዝም ብሎ ነው የሚገባው ግን ብዙ ጊዜ ፍቃድ የሚሰጠው ጤና ጥበቃ ሚኒስቴር አፕሩቭ አድርጎ በማህበር በእጽዋት ቅመማ ማህበር ታይቶ በማህበሩ በኩል አልፎ እንትን ሁሉ ሳይንስና ቴክኖሎጂ ሁሉ አይቶት ከዛ እንድሰራ የስራ ፈቃድ ይሰጣልና ያ ነው። ነገር ግን አንድም ቀን እኔ በዚህ በጽዋት ስራው ተሰማርቼ አላቅም። ለምን? አንደኛ ልኬት አይታወቅም። ዶዝ የሚባል አለ። ዶዙ የሚለው በጣት ክርክር ልክ በመዳፍህ ልክ ይላል። ሶስት ብርጭቆ ይላል። ምን አይነት ብርጭቆ? ሶስት ሲኒ ምን አይነት? የጣት ክርክር አንዳንዶቻችን ረጅም ነው አጭር ነው ይላል። ከዛም ሌላ በጽዋት ስራ ላይ እርግጥ ንጹህ የበጽዋት ቅመማ ያው ዘመናዊ ምክምና ከጽዋት ነው ግን በዚህ በባህላዊ አሰራር የሚደረገው ከመቶ 90 እጅ ምንድነው ብትለይ በድግምት ነው የሚሰራ። እሱ ሲቆረጥ ቀናል ያስ የሚቆረጥበት ቀን ቀን አለው የራሱ ድግምት አለ። ሲነቀል ክስሩ ሲነቀል ሲወጣና በርግጥ ባህላዊ ህክምናን መቃወም አይደለም። እኔ እንደውም ይሄ ከዚህ ጋር የማይገናኙትን አንድ ጊዜ ማለት ከይሄንን ስራ አቆማለሁ ብዬ በማስብበት ወቅት ዘመናዊ ለማድረግ የተወሰነ ፕሮሰስ ይጄ ነበር። ነገር ግን በጣም ሰፊ ነው። ሁለተኛ ሪስክ ነው የሰው ህይወት ነው። ይሄ ከሆነለት ሆነለት ካልሆነለት ሄደ ተጠይቅለታል። ስለዚህ ያው እኔ ካልፈራው በስተቀር በየቀኑ መሄድ ይችላል ሮብና አርብ ቀን ግን እዛ ሆራ ለመሄድ ያለብኝ ፍራት በሰላም መለሳለሁ ወይ ልጆቼ እንቅልፋ አስዳቸው ምን ኮራ አስቀምመጣ ድረስ በተለይ ነፍስ ካወቁ በኋላ ይመለሳል በህይወት አገልግሎት አይሰራም ያገልግሎት ዘመን አይሰራም አጋንንት ካ ስለዚህ በህይወት የመመለስና ለመመለሱ ነገር ስላለ ለምን እንደው ቤት ውስጥ በሚሰራ ስራ ብቻ ማሰራው የሚል ወይንም ወደዚህ እንዳዘነበል ብዙ ሰው ይጋፋፋይ ነበር ግን ይሄም ሪስክ አለው በሰው ህይወት ላይ። አሁን እኔ አንድ ጊዜ ስም ባልጠራ አንድ ከገጠር የመጣ የኔ ዘመድ በዚህ ሳቢያ ሞቷል ኪንታሮት አሰጣለሁ ብሎ በቃ እንዳልነበረ መቀመጫውን እንዳልነበረ አረ ቦድሰ እና እንደዚህ አይነት ሪስክም አለና እዚህም ውስጥ አልገባም እንኳን አልገባው ምንም የሚነካካ ነገር አላስፈልገኝ። አሁን እኔ ያስፈልገኝ ጸጋና ጸጋው በጸጋው ድኛለሁ። አሜን ሃሌሉያ አሜን። በዚህ ዙሪያ ወደፊት ጥናት ሊካሄድ ይችላል። ብዙ ነገር ተብሏል ስለ ቢሾፍት ቆሪት በጣም ብዙ ነገር ተብሏል። ሄጄ እዛ መመዝገብ አለብህ አይን ምራይ ንብረት ከማስመዘገብ በፊት የባለቤትነት ሰርቲፊኬት በፊት እቺ ባርኮድ ምትወጣዋለች መጽሐፍ ላይ ምትወጣውና እሷን ወደ አማዞን ለማስገባት እዛ እንትን ብዬ በቃ ይሄንን ምትመዘግበው ሴትዮ ብሩን ወይንም ይሄንን ነገር እሷ መንፈሳዊ አይደለች ሳይሆን የታሪኩን እንቆቅልሽ ፈታዋል። ቆሪጥ ማን ነው? እኛ ብዙ ነገር ተብለናል ከልጅነታችን ተብሎ ተነግሮናል ግን እዚህ የመጡ ይጠይቁናል ሰርች ለማድረግ ስለ ቢሾፍቱ ቆሪት ሰርች ማድረግ እንፈልጋ ከአዲስ አበባ ዩኒቨርሲቲ እና መመረቂያ ሊሰሩና የተወሰኑ መጻፍቶች እዛ እንደምሰጣቸው ያው ፕሮሚስ ገብቼ ነው ያው ስላልታተመ ነው
በታተመ ጊዜ እንትን እላለሁ እና ሌላ ሁሉ ፕሮሰሱን ጨርሻለሁ። አሁን ያው አራት ዓመቴ ነው ቁጭ ብዬ ነው ያለሁት። እየሰራው አይደለም ቤተሰብ አለኝ ያለ ምንም ገቢ ነው እና ትንሽ የመጽሐፉን የማሳተም ያቅም ጉዳይ እጥረት ነው እንጂ ሃርድ ኮፒውንም ሶፍት ኮፒውንም አዘጋጅቼ ጨርሻለሁ እና ይሄንን ላደርግ ተነሳሳሁበት ጉዳይ ያው ይሄንን ወደዚህ ወደ ጌታ እንድመጣ ያረዱኝ ፓስተር ምንዳይና ሐዋርያው ሲሳይ ጋ አብረን የኖን ይሄን ምስክርነት በርግጥ የተወሰነ በኢትዮጵያ ውስጥ የተወሰነ ኤሪያ እንትም ይያለው ለምሳሌ አዳማ አንዱ ለሶስት ቤተክርስቲያናት እንዲሁ ወደ ሐረር እንደዚህ የተወሰኑ ቦታዎች ሄደናል። ግን ይሄንን ለምንድነው የዚህን ይሄንን የእግዚአብሔርን ታላቅ ስራ በሰው አይን በሰው ግምት የሚሆን አይደለም ይሄ እግዚአብሔር ተአምር ነው ለምን በመጽሐፍ አይሆንም የሚል ሐሳብ አንዳንድ ሰዎች ያቀርቡልኝ ነበር። በተለይ አንዱ እንድማለ የቤተክርስቲያናችን መሪ ነው እንዳለ ሻርሽ ይባላል። አንድ ቀን ስልክ ደውሎ እግዚአብሔር መጽሐፍ ጻፍ ይላል ደንዲሽ እኔኮ ደራሲ አይደለሁም ና ምንድነው መጽፎ አይ ጻፍ ይላል እኔ አላቅ ይሄ መልእክት ነው እግዚአብሔር አለ። እግዚአብሔር ሲል ደሞ እኔ መናገር ነው ያለብኝ አለ። አንዱ ለሳምንት ቆየውና እንደገና ደወለልኝ ጀመርከው አለኝ። ምን ነው የሚጀምረው እኔ እኮ መጽሐፍ እንዴት እንደሚጻፍ አላውቅ በያልኩት። ከዛ በቃ ሙሴን ተከሰልኝ ሙሴ ሄደህ ለፈርዖን ህዝቤን ልቀቅ በለው ስለ አንደበቴ ሰብታባ ነው አለው። እግዚአብሔር የሱን አፍተማም ነው አለ። ስለዚህ እግዚአብሔር ጻፍ ሲልም አንተ ጀምረዋል ሁነቴን ነው ማለት። ምናልባት ይሄን መጽሐፍ በመታወስ ጊዜ የተወሰኑ ሰዎች አሳይቼ ነበርና አርታይ ያየው ነው የሚመስለው። አንድም አርታይ ምንም ነገር የጨመረልኝ የቀነሰልኝ ራስን አዎ 16 ምዕራፍ ነው በውስጡ ከበየምዕራፎቹ ውስጥ 2 3 አርስት ሊኖረው ይችላል ወደ 170 ገጽ ይሆናል ብዬ ገምታለሁ። እና ግን አዘጋጅ ከጨረስኩ በኋላ የማሳተሙ ጉዳይ ያው በወቅቱም የኮሮናም ነገር መጣ። ከዛ በፊት ደሞ ወረቀት ተወደደ ዶላር ይሄ በዚህ በለውጥ ምክንያት ዶላር ወደ ሰማይ ወጣ ሁሉ የህትመት እቃዎች እንትናሉና እዚህ ላይ ዝም ብዬ አቁሚያለሁ። አሁን እዚህ ላይ ነኝ ያለሁት። ይገርማል። እሺ በፊት ደግሞ አንዳንድ ነገሮችን ስናወራ በየቀኑ የሚገባ ገቢ ነበር በዛኛው ዓለም ውስጥ ይያለ በዛኛው ላይ ስራ ይያለ ገንዘብ ላንተ ምንም አይደለም። እንደውም ወጥተህ ለብዙ ሰው ስትሰጥ ከጭንቀትም ለማረፍ ብዙ ነገር ታደርግ ነበር። አሁን ደግሞ ምንም ገቢ የለህ ለህይወት እንዴት ነው እንዴት ነው አስቲስ ለሱ እናውራ። አሁን መጽሐፍም ጀምራል ይሄን መጽሐፍ ጨርሰህ ቁጭ ብሏል እና አሁን የእጥረት እንዳለ አያለሁ። አስቲስ ለሱ ደሞ ትንሽ እናውራና እንጨርስ። አው ምናልባት በወቅቱ አሁን የሚያቀኝ ሰው እኔ ተለቅ አርጌ ባስብ በቀን እስከ 100 ሺህ ብር መመሰራበት ጊዜ አለ ከዛም በላይ የሚሆንበት ጊዜ አለ። ግን ከጠፋ 40 እና 50 ሺህ ብር ኮመን ነው በየቀኑ። አዎ በየቀኑ ቢያንስ 200 ሰው 100 ከሌለ 150 ሰው ከሌለ 100 ሰው ይመጣል። ያው በወረፋ ነው ይያለው እና ከዛም ማገኘውን ገቢ ከዚህ ነገር ወጣለሁ ማለት ይሄ በጀመርኩበት ጊዜ እንኳን በኋላ ያለውን ጊዜ እንኳን ባስቀምጥ ብዙ ነገር ይሆን ነበር። ግን የማስቀመጥ ባህሪው የለኝም በፊትም።
ሁለተኛ በጣም ብዙ ሰዎች ረዳ ነበር ዩኒቨርሲቲ የሚማሩ ልጆች ነበሩኝ ማለት ከወለድኳቸው ከቤተሰቤ ሌላ ከዘመድ ልጆች ሌላ ዘመድ ረዳለሁ ሃይ ስኩል የሚማሩ ብዙ ተማሪዎች አሉ ለነሱ ረዳለሁ አሮጊቶች አሉ ቤት ውስጥ ያሉ ማለት በየቤታቸው አሉ ሽማግሌዎች አሉ ስራ የፈቱ ወጣቶች ይመጣሉ እና ያለኝን በማካፈል ነበር ማምነውና በርግጥ አንዳንድ ትልልቅ ነገሮች አደርጋለሁ እነሱን ማረጋቸው እቁቦች ነበሩ በቀን አንድ በሳምንት አንድ ቦታ 40 ሺ 50 ሺ ጥላለሁ አትልልቁ እቁቦች ነበሩኝና በእነሱ ነበር የምተዳደረው ነገር ግን ይሄንን ሳቆም እኔ በጥናት አይደል ተዘጋጅቼበት አይደል ወይንም እኔ ልዩ ነገር ይደረግልኛል አንዳንዶች እንዳሉት ወንጌል ስርጭት ይወጣሉ ሐዋርያው ማለት ነው እኔን እንትን ካሉ በኋላ ያው እዚህ ከተማው አስተዋቂ ስለሆንኩኝ ያው በመልክ የሚያቀኝ ባይኖርም ያው በስም ማንንም ያቀኛል በአለም ነው ከየትኛውም ዓለም ነው ሰው የሚመጣው አይደለም በኢትዮጵያ ውስጥና አዩ ለወንድሜ ይለዋል አንዱ ይፍሩን ታቋለ አዎ ምን ሆነ ደሞ ይፍሩ ይፍሩኮ ጌታን ተቀበለ እንዴውና ነቅቻለሁ ሰምታል እሱና ይለዋል ምንድነው ስለ 11 ሚሊዮን ብር እኮ ገቡለት አንድ ፓስተር ካራር መጥቶ ገባለት ይለዋል እና ሰውም እንደሚለው ተገብቶልኝ አይደለም ከብር በላይ የዘላለም ህይወት እኔ እንዴት እንደወጣሁ እኔ ነኝ ማቀው ምን ያህል ጭንቀት እንደነበረብኝ እንቅልፍ አልተኛም ካልጠጣው አልተኛም ለኔ ብር ምንም ምንም ወረቀት ነው ለተኛ ልጆች አሉ ልጆች ያደጉ ነው የሚሄዱት እና በእኔ በሚሰራው ስራ ልጆች አንገታቸው ደና ትምህርት ቤት ነው የሚማሩት ከጓደኞቻቸው ቀና ብለው መሄድ አይችሉ ምንድነው ማቆያቸው ስም ነው እና ያ ሁሉ ጭንቀት ነበረብኝና ከዛ በኋላ ግን 100 ሺህ ብር 50 ሺህ ብር 70 60 ሺህ ብር የሚያገኘው የቀን ገቢ ቀጥ ብሎ ነው የቆመው እና በዚህ በአራት አመት ውስጥ ብዙ ተግዳሮቶች አልፈነ እንዴት ነው ቤተሰብን የምታስተዳድረው ከምትለኝ እንዴት ነበር አንተ ራስህ የምትተዳደረው ብትለኝ ይቀለኛልና የዚህ ቤት አስተዳዳሪ ክርስቶስ ነው አሜን አናቅ ምን እንዴት እንደሚሆን አናቅምና ግን ቋሚ የሆነ አንድ ብር ገቢ አልነበረኝ ለአራት አመትና በሙሉ ነው የተዘጋጋው መሸጥ የምፈልጋቸውን ነገሮች በሙሉ እግዚአብሔር እንዲሸጥ የፈቀደው አይመስለኝ እና ልክ እንደወጣው ግራውንድ ፕላስ 3 ፎቅ አለኝና እዚህ የተጀመረ ያው 3 ደርሷል እሱን ቤቴ ድረስ መጡ ያው ይሸጣል የሚባል ሲሰሙና ወደ 4 ሚሊዮን 500 ሺህ ሰጡን ና በወቅቱ ባለቤቴ አይሸጥም አለች በዚህ ብላት በዛ ብላት በዚህ ብላት በዛ ብላት ተዘጋ በኋላ እኔ መሸጥ ደሞ ፈለኩ ተስማማንና ማለት ወርደን ሁለት ተኩል ብንል የሚገዛው ጠፋ እና ብዙ ቦታዎችን ቢኖሩኝ ምንም ወቅቱ በተደራራቢ የሚመጣው በአገሪቷ ላይ የመጣው ነገር የኔን ነገር የሚዘጋ ነው የሚመጣው እና በቃ እኔ እግዚአብሔር ይመስገን ያንንም የምበላው እኔ በጣም የሚገርም ሽሮ ነው እና እንደዛ ያገኘው ሽሮ ነው የኔ ፌቨራይት አሁንም ሽሮ በላለሁ ልጆች ይማራሉ እንዴት ይማራሉ መልስ ያለው እግዚአብሔር ጋር ነው እና እንኖራለን ግን እግዚአብሔር በዚህ ውስጥ አንድ ቀን ነው ባነንኩት እና በጣም በቃ ከእግዚአብሔር ጋር ፋይት ጀመረ አንድ ሁለት አመት ምንድነው የምትፈልገው ከኔ ያመጣኝ ለታስብ ስልክ የሚደውልልኝ ሰው አታገኝ እኔ ስልኬን ካልዘጋው በስተቀር 24 ሰዓት 48 ሰዓት ይጫዋል አይደለም ባለ ጉዳይ ለባለ ጉዳይ አልሰጥም በርግጥ ያው ፈልገው ካላገኝ ግን ዘመድ ይሄ የምትረዳው ሰው
አፋሻ ጎንባሹ ምን ልሁንልልነ ተፈልተኝ እቺ አንተ ሄድብኝ የሚለው በቃ ታው እንደተባለቆ ብቸኝነት አለ አይደለም ብቸኝነቱ አልፎ ከውጪ ከልጆቼ ጋር ጋር አንድ መሆን አቃተኝ በቃ ብቻዬ መሆን ነው ፈልገው መጽሐፍ ማንበብ ነው ፈልገው መጽሐፍ ቅዱስ ነው መንፈሳዊ ትምህርት ጀመርኩ ወዲያው እንደወጣው በአራተኛው ወሬ ነው እኔ የመጽሐፍ ቅዱስ ትምህርት እግዚአብሔር እድሉን የከፈተልኝና እዚህ ሙሉ ወንጌል ወዲያው ገባ ያው በሁለት አመት ከሙሉ ወንጌል ያው ዲፕሎማ እንትን ብዬ አሁን ደግሞ አንድ አመት ከሁለት ወር ጨርሻለሁ የዲግሪ ትምህርቴን ጀምሬያለሁ እና ይሄንን ያደረገ እግዚአብሔር ነው ስለዚህ እግዚአብሔር እንዳልፈበት በፈቀደው ነገር ውስጥ ለማለፍ አቃተኝ በቃ በኋላ ላይ በቃ የገንዘቡም ችግር ከቤትም ከሷ ጋር ስምምነት ስለጠፋ ምንም እንደ አንድ ብር ሰው አይኖር እኔ አሁን ሌላ ጊዜ ያኔ 30 ብር ይጂ 30 ሺህ ብር ይጂ አልወጣ ከቤቴ ምን ላረግበት ግን አንድ ጊዜ 300 ብር ይጂ ወጥቻል አንድ ጊዜም ደግሞ ባዶቼን እጄ መጥቻል ለካ ያለ ገንዘብ መኖር ይቻላል አየሁት እና ሰው ሁሉን ነገር ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድልላል እኔ ከብር በላይ ነው አንድ አይን በስንት ሚሊዮን ብር ይገኛል ሚገዛ ካለ አድራሻዬን ስጥልኝ አንድ አይን ሄዶ የሚያይ አይን መግዛት ይችላል ህይወት አይደል እግዚአብሔር ሙሉ ጤንነት አንድ ጊዜ አሞኛል ያኔ የሚያመኝ በየጊዜው አኪም ቤት የሚሄደው አንድ ነገር ቤተሰብ አይታመም እኔ አልታመም ጤና ነኝ አሜን የምናስቀምጠው ነገር አይኑር እንጂ ምን በላው አላጣንም በጣም የሚገርመኝ ይሄ ክፍል መሰለኝ ስቶር ነው እና በአመት ነው ህል 24 ኩንታል ምናምን የሽሮ ሁሉ ምናምን በርበሬ ምናምን ትንሚሉ እግዚአብሔር ግን ከትልቁ በረከት አሁን ትንሿ ከሰላም ጋር በጣም ተጣጣለ እኔ ይሄንን ማሳተም አይደለም እኔ ከዚህ በታች አለ ቢባል ኑሮ ልኖር እግዚአብሔር ጸጋውን እንዲያበዛልኝ ብቻ ነው ማለት እንጂ በተረፈ ባለፈው ሰው አሁን ስለ ወርቅ ስለ ብር ብዙ ሲያወራ ይገርመኛል ሁለቱንም ማይጥሩ እኔ ግን ሁለቱንም ማይቼ የሁለቱንም ጥቅም ልዩነት ነው የተረዳሁት እና ችግር አለ አለ ግን እንዳለ አይሰማኝም ይሄ ደግሞ እግዚአብሔር ጸጋ እግዚአብሔር አዎ እና ችግር አለ በርግጥ አለ ነገር ግን ችግሩን በእግዚአብሔር ጸጋ አዩ ያለፍኩት ገኛለሁ ጌታ ይባርክ ወንድማችን በአሁኑ ወቅት አስቸጋሪ የህይወት ፈተናዎች ቢገጥሙትም እሱ ግን እግዚአብሔርን ያገለገለ ነው ታዲያ ይህን አስቸጋሪ ፈተና ለማለፍ የናንተ ቅዱሳን ድጋፍ ያስፈልጋል። ብዙ ነፍሶችን ለማዳን ወንድማችን እየሰራ ነው። እኛም ቅዱሳን ከወንድም ይፍሩ ተገኝ ጎን በመቆም ልንረዳውና ልንደግፈው ይገባል። ወንድማችንን መደገፍ የምትፈልጉ ስክሪኑ ላይ በተቀመጡት የሂሳብ ቁጥሮች ያቀማችሁን ማስገባት ትችላላችሁ። ጌታ ይባርካችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው።